ማካፍላችሁ ርስ የከበረ ስጦታ የከበረ ስጦታ እግዚአብሔር ለሰው ልጅ ምንን ሰጥቷል ስጦታን ሰጥቷል እነት ውሸት እሺ ስጦታን እግዚአብሔር ሰጥቶኛል የሚል ሰው ኢየሱስ ይባረክ ከዘፍጥረት ምዕራፍ 1 ጀምሮ እግዚአብሔር እንደ አምሳሉን የሰውን ልጅ ሳይፈጥር እንደ አምሳሉ ሳይፈጥር በፊት ሰውን ሳይጠራ በፊት ለሰው የሚያስፈልጉትን ነገሮች መጀመሪያ ምን አደረገ እግዚአብሔር አዘጋጀ ፈጠረ እግዚአብሔር ምን ፈጠረ መጀመሪያ ላይ ሰማይን ፈጠረ ምድርን ፈጠረ ውሃን ፈጠረ ከዛስ እጽዋትን ፈጠረ አይደል የሚለው አይደል አራዊትን ፈጠረ ይላል ከዛ በኋላ ይሄንን ፈጥሮ ከጨረሰ በኋላ ቀጥሎ ማንን ፈጠረ ይላል ሰውን በአምሳሉ ማንን ሰውን በአምሳሉ ምን አደረገ ፈጠረ ይላል ማንን አዳምን ከአፈር ምን አደረገው አበጀው ይላል ኢየሱስ ይባረክ ከዛ እግዚአብሔር አዳምን ከፈጠረው በኋላ ለአዳም ኑሮ ምቹ እንዲሆን ብዙ ገጸ በረከቶችን አበርክቷል እግዚአብሔር ምን አይነት ገጸ በረከቶች ምን አይነት ለአዳም ያስፈልጓል ያለውን ሁሉ ነገር አበረከተለት እግዚአብሔር አሪፍ አሪፍ ነገሮችን ለአዳም የሚበላውን የሚጠጣውን ነገር ዘላለም መኖር የሚችልበትን ነገር ምን አደረገለት አዘጋጀለት እየሰማችሁ ነው ልክ አዳምን እግዚአብሔር ከፈጠረ በኋላ ለአዳም ረዳት ተሆን ዘንድ እግዚአብሔር ምን ሰጠው ማንን ሰጠ ረዳት እንድትሆነው ሔዋንን ሰጠው ሔዋንን ሰጠው ሔዋን የማን ረዳት ሆነች የአዳም ረዳት ሆነች እግዚአብሔር ለአዳም ምን ሰጠ ስጦታን ሰጠ እየሰማችሁ ነው ማንን ስጦታ አርጎ የሰጠው ሔዋንን ነው ከእግዚአብሔር የተሰጠው ስጦታ እዚሽ ጋር ትንሽ ተናግሬ ልለፍ ከእግዚአብሔር የተበረከተለት ስጦታ እየሰማችሁ ነው አይደል የተሰጠው ለአዳም የተሰጠው ስጦታ ከእግዚአብሔር ፕሮግራም አጎደለችው ብዙ ጊዜ ወደኛ ይሄንን ቃል ልመልሰው እግዚአብሔር ሀብትን ሲሰጠን ሀብት ይበልጥብንና እግዚአብሔርን ይወስድብናል እነት ውሸት አንዳንዱ ሰው ቀለሊት ሳምንቱን ሙሉ ቸርች እየመጣ ቤት እየጠረገ ቸርች የማይጠፋ ሰው ልክ ስልጣን ላይ ሲወጣ ኢየሱስን ምን ያረጋል ይተዋል ስልጣን ለየ ከኢየሱስ ጋር ይጣላል አንዳንዱ ዩኒቨርሲቲ ስኪመረቅ ድረስ በደንብ ወጥሮ ፌሎሺፕ ያረጋል ልክ ግራጁዌት ያረገ በማግስቱ ኢየሱስን ይጥለዋል እየሰማችሁ ነው አንዳንድ ስጦታዎች ከእግዚአብሔር ምን የሚያረጉናቸው የሚያጣሉናቸው ለአዳም እግዚአብሔር ሔዋንን ሰጠ ሔዋን አዳምን ከማን አጣላች ከእግዚአብሔር አጣላ ያዳምና የማን የማን የእግዚአብሔር ፌሎሺፕ ተቋረጠ አዳም ሲፈጠር ለዘዊ ህይወት ነው ዘላለማዊ ህይወት እንዲኖር ነው የተፈጠረው እግዚአብሔር የሰጠው ስጦታ ግን ይህንን ዘዊውን ህይወት እንዳይኖር ከእግዚአብሔር ምን አደረገው አጎደለው ከእግዚአብሔር አጎደለው እግዚአብሔር አዳም ከእግዚአብሔር ቢጎልም ፋይናሊ አዳምን የሚመልስበት ሁለተኛ ስጦታ ሰጠ ለሰው ልጅ ወደሱ እንዲቀርብ ይፈልጋል እግዚአብሔር እኛን ወደሱ ማቅረብ ይፈልጋል እግዚአብሔር እኛን ከሱ ጋር ፌሎሺፕ እንድናረግ ይፈልጋል ሁለተኛ አዳም በአዳም ምክንያት ያንዳንዳችን ከእግዚአብሔር ህብረታችን ምን አደረገ ተቋረጠ በደንብ ስሙ እግዚአብሔር አዳምን እንደገና ለመመለስ ወደ ራሱ ሊያስጠጋ ፈልጎ ሁለተኛ ምን ሰጠው ህግ ሰጠው የከበረ ስጦታ ነው ትምርቴ ህግ ሰጠው ህግ ይበልጡኑ ከእግዚአብሔር ሰው ምን ማረግ ጀመረ ማራቅ ጀመረ ማሸሽ ጀመረ በህግ እግዚአብሔር ህዝቡን ወደኔ ወይም የፈጠርኩትን የሰው ልጅ ወደኔ ልመልስ ሲል ሊመልስ አልቻለም አትግደል ሲባል መግደል ጀመረ አታመንዝር ሲባል ማመንዘር ጀመረ አትስረቅ ሲባል መስረቅ ጀመረ ይበልጡኑ እግዚአብሔርን እንዲርቅ ከእግዚአብሔር እንዲሸሽ አደረገው ሶስተኛ እግዚአብሔር ይህንን የጠፋውን ሰው ወደሱ ሊያቀርብ ፈለገና ካህናትን ላከ ካህናት ደግሞ ወደ ቅድስተ ቅዱሳን እየገቡ ህዝብን ከእግዚአብሔር ጋር ምን የሚሉ ናቸው የሚያስታርቁ ነው የበግ ደም ይዘው ነው የሚገቡት የሰው ልጅ ከእግዚአብሔር ጋር ለማስታረቅ የበግ ደም ይዘው ይገባሉ ያ የበግ ደም ከእግዚአብሔር ጋር የሰው ልጅ ምን አላረገ አላስታረቀ በደንብ ስሙኝ ይሄንን በኋላ ተመልሼ እናገራል ሶስተኛ እግዚአብሔር ነቢያቶችን ላከ ፌሎሺፑን እንደገና ፈልጎ
ስንፈጠር እኛ የምን ልጆች ነን? የቁጣ ልጆች ነን፣ አመጸኞች ነን። ዋው! ምንኛ መታደል ነው በእግዚአብሔር መወደድ! ምንኛ መታደል ነው በእግዚአብሔር መታየት! እናቴ አንተ ወንድሜ የከበርክ ሰው ነህ፣ ተራ ሰው አይደለህ። አንተ በእግዚአብሔር ፊት የታየ ሰው የከበርክ ሰው ነህ። አመጸኛ ሆነ፣ ነፍሰ ገዳይ ሆነ፣ የቁጣ ልጅ ሆነ፣ አንተ በሰራው ኃጢአት እኮ ፍርድ ሲገባ፣ እግዚአብሔር ግን ሚገርም ነው። ምን አይነት ፍቅር ነው! በካናትም እግዚአብሔር የተቋረጠውን ፌሎሺፕ ለመቀጠል ፈለገ፣ አልተቻለም። ፋይናሊ ነቢያቶችን ላከ ይላል። እነ ሙሴን ላካቸው፣ እነ ሳሙኤልን፣ እነ ኤልያስን ላካቸው፣ እነ ኤርሚያስን ላካቸው። በነ ኤርሚያስ በነቢያቶችም የሰው ልጅ ከእግዚአብሔር ጋር ፌሎሺፑ ምን ሊሆን አልቻለም፣ ሊታደስ አልቻለም። እግዚአብሔር በጣም የተቋረጠውን ይህንን መስመር አራት ነገሮችን ልኮ አልቻለም። ፋይናሊ በአብ በወልድ በመንፈስ ቅዱስ በስላሴ ፓርላማ ላይ አንድ ምክር ተደረገ። ለሰው ልጅ እስከ ዛሬ ተሰጥቶ የማያውቅ ለሰው ልጅ እስከ ዛሬ ተልኮ የማያውቅ እስከ ዛሬ ለሰው ልጅ ጊፍት ብዙ አይነት ጊፍት ተልኳል፣ ግን ከጊፍቶች ሁሉ ከስጦታዎች ሁሉ የሚበልጥ ተመከረ። መጨረሻ ላይ በስላሴ ጉባኤ ሲመከር ዞር ሲል እግዚአብሔር አንድያው ልጁን ብቻ ነው ያየ። አንድያውን ልጁን ኢየሱስን ወዴት ላከ ይላል? ወደ ልጆቹ ላከ፣ ወደኛ፣ ወደ ቁጣ ልጆች፣ ወደ ነፍሰ ገዳዮች፣ ወደ አጥፊዎቹ። እግዚአብሔር ልጁን ኢየሱስን ወደኛ ምን አደረገ? የከበረ ስጦታ አድርጎ ላከ። ኢሳይያስ ምዕራፍ 9 ቁጥር 6 ምን ይላል? ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካን፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። አረ አንድ ሰው ጮሆ አሜን ይበለኝ። ቁጥር 6 ላይ ሕፃን ምን ብሎናል? ተወልዶልናል፣ ወንድም ልጅ ምን ተብሎናል? ተሰጥቶናል። እየሰማችሁ ነው? ሕፃን ተወልዶልናል፣ ወንድም ልጅ ምን ተብሎናል? ተሰጥቶናል። ማን ነው ይሄ ወንድ ልጅ? እስቲ ጩሁና ኢየሱስ በሉ። ይሄ ያነበብነው አሁን ያነበብንበት ክፍል ብሉይ ኪዳን፣ ብሉይ ኪዳን ላይ ሆኖ ነቢዩ ኢሳይያስ ስለሚመጣው መሲ፣ ስለሚመጣው ስለ ዓለም አዳኝ ማንም ሳያይ ገና ሩቆ ነው ይህንን ትንቢት አመጣ። ሕፃን ልጅ ምን ተብሎናል? ተሰጥቶናል። ወንድ ልጅ ምን ብሎናል? ሕፃን ልጅ ተወልዶልናል፣ ወንድ ልጅ ምን ብሎናል? እግዚአብሔር ማንን ሰጥቶናል? ብሉይ ኪዳን ያለ አዲስ ኪዳን ሙሉ አይደለማ። ይሄ ሰውዬ ብሉይ ኪዳን ውስጥ ሆኖ ግን አዲስ ኪዳን ኖሮ ነው ያለፈው። እውነት ውሸት? ይህ ሰው የሚመጣውን የዓለምን ቤዛ የሚመጣውን የዓለምን መሲህ እንዲህ ያላውጅ። ሕፃን ምን ብሎልናል? ተወልዶልናል። በልስ ወንድ ልጅም ይሄ ለሰው ልጅ ለቁጣ ለሰው ልጅ የተሰጠው ስጦታ ማን ይባላል? ኢየሱስ ይባላል። ይሄንን ካልኳችሁ አራት ነጥብ ቶሎ ቶሎ ተናግሬ ልጠቅልለው። ይሄ ከአብ ዘንድ ከስላሴ ምክር ጉባኤ የተላከልን ኢየሱስ ምን ሊያደርግ መጥቷል? አንደኛ ለምጽፉ ሰዎች፣ አንደኛ ይህ ሰው ማለት የተላከልን ከአብ ዘንድ የመጣልን ስጦታ ምን የሚያደርግ ነው? አንደኛ ከተነደፍንበት ከኃጢአት መርዝ የሚፈውሰን። ከምን የሚፈውሰን? ከኃጢአት ስሬት። ምን የሚለን? ከተነደፍንበት ከምን? ከኃጢአት ሊያድነኝ ነው ኢየሱስ የመጣው። የተላከልን ስጦታ፣ የተወለደልን ስጦታ፣ ከአብ ዘንድ የተላከልን ስጦታ ከኃጢአት መርዝ። እየሰማችኝ ነው? ራስ ምታት ካመመሽ ፓራስታሞን ለመግዛት ፋርማሲ ትሄጃለሽ። ሆድን ሲቆርጥ ምን ለመግዛት ትሄዳል? ሜንዝሊን የሚባል ለመግዛት ትሄጃል። ዓለም ብዙ ፈውስ አግኝተዋል ለብዙ በሽታ። ለኃጢአት ግን እስከ ዛሬ ምን የለም? መድኃኒት የለም። ማቴዎስ ምዕራፍ 1 ቁጥር 21 ላይ ምን ይላል? ወንድ ልጅ ተወልጃለሽ፣ እሱም ህዝቡን ከምናቸው ከኃጢአታቸው ምን ይላቸዋል? ያድናቸዋል። ከኃጢአታቸው ምን ያደርጋቸዋል? ያድናቸዋል። ወዳጆቼ ኃጢአት መርዝ ነው። አንድ ሰው መርዝ ሲጠጣ ምኑ ይበከላል?
ሰውነቱ ይበከላል ኃጢያት በካይ ነው ኃጢያት ሚያቆሽሽ ነው ከበካይ ነገር ካቆሸሸን ነገር መድኃኒት ሆኖ እሺ መድኃኒት ሆኖ ኢየሱስ መጥቷል በሉ ይሄ ከአብ ጉባኤ የተላከው ኢየሱስ ከአብ ጉባኤ ከአብ የተላከልን ስጦታ ከምን ከተበረዝንበት ከኃጢያት ምን የሚለን ነው የሚፈውሰ ሰው ኃጢያትን በመስራቱ ምን ብሏል ሞቷል ወይም ቆሽሽዋል ማቴዎስ ምዕራፍ 1 ቁጥር 21 ምን ይላል እናም በወሲ ልጅም ተወልጃለሽ እርሱም ህዝቡን ከኃጢያታቸው ምን ይላቸዋል ያድናቸዋል ስሙንም ሲጮክ ብላችሁ ስሙንም ኢየሱስ ተያለሽ በል ከአብ የተላከልን ስጦታ አንደኛ ምን የሚያረግ ነው ከኃጢያት የሚፈውሰን ወይም ምን የሚለን የሚያድነን ከጎናቸው ያለውን ከሰማይ የመጣው በሉ ከሰማይ የተላከው ከአብ ዘንድ የመጣ ስጦታ ፎስ ለታጣለት መድኃኒት የታጣለት ለኃጢያት የተላከ መድኃኒት ነው እስጪውና ኢየሱስ መድኃኒቴ ነው በል እዚህ ጉባኤ ውስጥ ብዙ ሰው ባስነሳችሁ መድኃኒት የታጣለት በሽታ ያዛችሁ ብዙዎች ናችሁ እነት ነው ምላችሁ ዛሬ ምናልባት ዓለም ቅድም ብያቸዋል ለብዙ በሽታዎች መድኃኒት አግኝታ ሊሆን ይችላል ለኃጢያት ግን እስከ ዛሬ መድኃኒት ለኃጢያት ማ ብቻ ነው ኢየሱስ ብቻ እሺ መድኃኒት ኢየሱስ ብቻ ነው ወልስ ሁለተኛ ለምጽፉ ሰዎች ከሰማይ የመጣ ስጦታችን ከሰማይ የተላከልን ስጦታችን ምን የሚያረግ ነው ሁለተኛ ከድቅድቅ ጨለማ ወደሚደነቅ ብርሃን ምን የሚለን ነው የሚያወጣ ነው ትንቢተ ኢሳይያስ ምዕራፍ 9 ቁጥር 1 ላይ ነገር ግን ተጨንቃ ለነበረቻው ጨለማ አይሆንም በጨለማ የሄደ ህዝብ ብርሃን እሺ ብርሃን አየበሉሲ ከአብ ዘንድ የተላከልን ይህ ስጦታ የተላከልን ይህ የከበረው ስጦታ ሁለተኛ ምን የሚያደርግ ነው ከጨለማ ወደሚደነቅ ብርሃን ምን የሚለን ነው የሚያወጣ ጌታ ኢየሱስ ባይወለድልን ኖሮ ጌታ ኢየሱስ ከሰማይ ስጦታ ሆኖ ባይመጣ ኖሮ ምን ላይ ነበር ጨለማ ላይ ነበር ይሄ የተወለደው ኢየሱስ የከበረው ስጦታ ከአብ የተላከልን ስጦታ ከምን የሚያድን ነው ከዘላለም ጨለማ ከድቅድቅ ጨለማ እንዴ ከጨለማ አልዳናችሁ እስኪ ከጨለማ ይዳነሰው ለጌታ ለኢየሱስ ክብር አምጡሲ ለዘላለም ኢየሱስ ጌታ ነው እስኪ ጮዋችሁ ጮሁና እንዲበሉሲ እኔ ከጨለማ አምልጫለሁ ድገሙና በሉሲ እኔ ከጨለማ አምልጫለሁ በሉ ነገር ግን አለ ተጨንቃ ለነበረቻው ምን አይሆንም ጨለማ አይሆን በጨለማ የሄደ ህዝብ በሞት ጥላ ገላለው ህዝብ ምን ወጣለት እሺ ብርሃን ይወጣለት ሰው ከጎናቸው ያለውን ሰው ከጨለማ አምልጫለሁ በሉት ዛሬ የከበረው ስጦታ ከምን ያወጣል ከጨለማ ከጎናቸው ያለውን ሰው ለዘላለም ከጨለማ አምልጫለሁ በሉት ሶስተኛ ይህ የተላከልን ስጦታ ሶስተኛ ምን የሚሰጥ ነው የዘላለም ህይወት የሚሰጥ ነው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ምንድነው የሚለው በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዲጠፋ እግዚአብሔር አንድያው ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ምን ብሏል ወዷል ከሰማይ ከአብ ጉባኤ የተላከልን ይሄ ስጦታ አንደኛ ሶስተኛ ምን የሚሰጥ ነው የዘላለም ህይወት የሚሰጥ አዳም በሰራ ኃጢያት ዘላለማዊነት ተቋርጦ ነበር አዳም በሰራ ፎልት ዘላለማዊ የሚባለው ፕሮግራም ተቋርጦ ነበር ወዳጆቼ ስሙኝ ዘላለማዊነት የቀጠለው እየሰማችሁኝ አይደል ዘላለማዊነት የቀጠለው የተላከልን ይሄ የከበረ ስጦታ ሰው ምድር ላይ ረጅም እድሜ ለመኖር ስፖርት ይሰራል ቅጠላ ቅጠል ይበላል ፉቲንግ ይሰራል ብዙ ነገር ያደርጋል እየሰማችሁኝ ነው እድሜ ለመጨመር
ብዙ ነገር ያደርጋል ከእግዚአብሔር የተላከልን ህይወት ከእግዚአብሔር የተላከልን የከበረው ስጦታ ምን አይነት ህይወት ይዞ ነው የመጣው ዘላለማዊ ህይወት ሰው በዚህ ምድር ላይ ብዙ አይነት ማለት ዘላለም መኖር ይፈልጋል መኖር ግን አይችልም ተገድቧል በሰባና በሰማይ ነው ኖርሽ ከተባለ ጥጉ ሰማይ ነው ከዛ በኋላ ከሆነ ምንድነው ድካም ነው ይላል ድካም ነው ይላል ወዳጆቼ ይህ ከአብ ዘንድ የተላከልን ስጦታ ምን አይነት ስጦታ ነው አራን ነገሩኝ እሺ ዘላለማዊ ነው በሉስ እግዚአብሔር መታመሰግነው ነገር እንኳን ቢጠፋብን ማለት ነው የተላከልን ስጦታ ኢየሱስ ዘላለማዊ በመሆኑ ብቻ ማመስገን አለብን የዘላለም ህይወት ስለሰጠህ ዘላለማዊ ማለት ማለት ነው እንደ እግዚአብሔር ዘላለም መኖር ማለት እኮ ዘዊ ህይወት እኮ ነው እግዚአብሔር የሰጠን በማ በኢየሱስ የተሰጠን ዘላለማዊ ሲባል እዚህ ጋር ሰባና ሰማንያ ላይ የሚያልቅ አይደለም አንተ ሰውዬ ዘላለማዊ ማለት ቁጥር የለውም ጥጉ አይታወቅም አዳም የጎደለው አዳም ያጣው ምንድነው ብትለኝ ዘላለማዊ ነው ሲፈጠር አዳም ለምንድነው የተፈጠረው ለዘላለማዊነት ነው የተፈጠረው በሰራው ኃጢያት የተነሳ ግን ዘላለማዊ የሚል ፕሮግራም ተቋረጠ እብን እብን የመጀመሪያ እኮ 960 ዓመት ነው ማን ይኖረው 130 ላይ ይኖረው እኮ እድሜ ሲበዛ የሰው ልጅ ምን ማረ ጀመረ ጥፋት ማብዛት ጀመረ እግዚአብሔር እየቀነሰ 70ና 80 ላይ አሁንም ይባው ከ70ና 80 ወደ 40 ይመጣል የሰው ልጅ ኃጢያት እየበዛ ስለሆነ ማለት ሶስተኛ ከአብ የተላከልን ይሄ የከበረው ስጦታ ምን ይዞ ይመጣ ነው የዘላለም ህይወት ይዞ ይመጣ አራንድ ሰው ጮሆ አሜን ይበል አራተኛ ከሰማይ ከስላሴ ፓርላማ የተላከልን አራተኛ ይሄ የከበረው ስጦታ ምን ሊያደርግ ነው የተላከው ስትሉ ህብረትን ለማደስ በእግዚአብሔርና በሰው መካከል ፈርሶ ቆሞ የነበረውን ህብረትን ምን ለማድረግ ለማደስ የተላከልን የከበረ ስጦታ ነው አራንድ ሰው ጮሆ አሜን ይበል አዳም ምንን ከመስራት ህብረት ምን ሆኖ ነበር? ኃጢያት ከመስራቱ የተነሳ ምን ሆኖ ነበር? ህብረቱ ተቋርጦ ነበር። አዳም በፊት ከእግዚአብሔር ጋር ምን እንዴት ነበር የሚያወራው? ፊት ለፊት ነው የሚያወራው። ልክ ኃጢያት ሲሰራ እግዚአብሔርን ፊት ለፊት ሊያወራው አልቻለም። ምኑ ተቋረጠ? ፌሎሺፑ ተቋረጠ። የሰውና የእግዚአብሔር ፌሎሺፕ ምን ብሎ ነበር? ተቋርጦ ነበር። ማን እስኪመጣ? ኢየሱስ እስኪመጣ። ቀደም ብያቸዋል አራት አይነት እግዚአብሔር ልኳል ካህናት ህግ ላከ ህግ ያንን ፌሎሺፕ ማስተካከል አልቻለም ካህናት ላከ ካህናትም አልቻሉም ነቢያት ላከ ነቢያትም አልቻሉም ከአራት በላይ እግዚአብሔር ላከ አመጸኞችን ነፍሰ ገዳዮችን የቁጣ ልጆችን ሊፈረድብን ሲገባ እንዴት እግዚአብሔር አሁንም ይፈልገናል አዲስ አበባ ዛሬ ህብረት ይታደሳል አራ አሜን ህብረት ይታደሳል አራ አሜን ከእግዚአብሔር ጋር የተበላሸ ኃጢያት በመስራታችን የተቋረጠ ህብረት እሺ እኮ ጎናቸው ያለው ሰው ከእግዚአብሔር ጋር ያለ ህብረት ይስተካከላል ማለት አንደኛ ዮሐንስ ምዕራፍ 1 ቁጥር 2 እንዲላል ህይወት ተገለጠ አይተንማል እንመሰክራለን አይደል የሚለው ህብረታችን ከአባት ህብረታችንም ከአባታችን ከልጁ ከኢየሱስ ክርስቶስ ጋር ነው ማንንም ሰው ከአብ ጋር ህብረት ካለው ማንንም ሰው ከአብ ጋር ህብረት ካለ ህብረት መታደስ ማለት ምን ማለት እንደሆነ ታውቃላችሁ አንድ ሰው አቁሞት የነበረውን ህብረት ሲገናኝ ህብረት ማለት ከእግዚአብሔር ክርስቶስ ከእግዚአብሔር ጋር ተቋርጦ የነበረውን ህብረት ያገናኘን ድልድይ ነው ወነቱሸት ከሰማይ የተላከልን የከበረው ስጦታ ምን የሚያረግ ነው ህብረታችንን ምን ይምል የሚያድስ ነው አንድ ሰው ጮሆ አሜን ይበል አሜን ልክ ከሰማይ የተላከልን ያ ስጦታ ላያችን ለመች ሲቀመጥ ምናችን ታደሰ ከእግዚአብሔር ጋር ያለን ህብረታችን ታደሰ አንድ ሰው ጮሆ አሜን ይበል አሜን እስ የከበረው ስጦታ ኢየሱስ ወደኔ መጥቷል የሚል ሰው ቴንክ ዩ ጂሰስ እየሰማችሁ ነው ከአብ የተላከልንን ስጦታ ከሰማይ የተላከልንን የከበረውን ስጦታ እንዴት ነው መያዝ ያለብን ከእግዚአብሔር የተላከልንን ስጦታ ይሄንን የከበረውን ኢየሱስን እንዴት ነው አንቺ ቤት ያሽ እ
አንቺ ስለ ኢየሱስ ታወሪያለሽ ሁለተኛ የተሰጠንን ወይም የተላከልንን ስጦታ እንዴን ማያዝ አለብን ሚለው አንደኛ በክብር ኢየሱስን በምን በክብር ኢየሱስን እንዴን ነው አንቺ ሰፈር በክብር ይዘሽዋል እንኩሽን ኢየሱስን በክብር ነው ያሰው አንተ ቤት እንዴን ነው ደብቀዋል አጠገብል አለ ሰው ለመመስከር አጠገብል አለ ሰው በድፍረት ለማውራት አቅም አለ በክብር ነው ያስቀመጥከው በክብር ነው ያስቀመጥሽው ከሰማይ የተላከልሽን ስጦታ ሁለተኛ ከሰማይ የተላከልንን ስጦታ እንዴት እናያዘው በጥንቃቄ እየሰማችሁ ነው ይህ ዓለም የጨለማው ገዢ ዓለም በጨለማ ላይ ነው የምንኖረው አይደልን አንድ ሰው ብርሃን አብርቶ በጨለማ ላይ መሄድ ከሆነ ብርሃኑን እንዴት አርጎ ነው የሚይዘው በጥንቃቄ ካልያዘስ ብርሃኑ ምን ይሆናል ብርሃኑ ጠፋ ማለት ምን ይጠፋል አቅጣጫ ይጠፋል መንገድ ይጠፋል ብዙ ነገር ይጠፋል ከድቅድቅ ጨለማ ወደሚደነቅ ብርሃን ምን ያለ ያፈለሰን አራ አሜን ተራ ስጦታ አይደለም የስጦታ ትንሽና ትልቅ የለም እመኑኝ ዛሬ እንቋቹን ተራ ቦታ እንደማታስቀምጡ ኢየሱስን ሰፈር አታስቀምጡት መጠጥ መንደር አታስቀምጡት ስጦታሽን እንዴት ነው ይዘሽ ያለሽው ላገኘው መንገደኛ ሁሉ እየሰጠሽ ነው በጥንቃቄ ኢየሱስን መያዝ አለባችሁ አብ አክብሮ ለኔ ስጦታ ሲሰጠኝ የዘላለም ኢየሱስ ሲሰጠኝ የዘላለም ደስታ ሲሰጠኝ እንደ ተራ ነገር ምን አለልም አልይዞ የመጣውን ስጦታ እንዴት እንጠብቀው አንደኛ ንገሩኝ በክብር ሁለተኛ እሺ ከጎናቸው ያለው ሰው በጥንቃቄ ወለት የምን መንግስት ውስጥ ነው የኖርከ ያለው የጨለማ መንግስት ውስጥ ብርሃንን በጥንቃቄ ያዝ ለዚህ ነው ኢየሱስ አስጠንቅቆ የነገራቸው እርያችሁ ማለት ማን እንቋችሁ በርያ ላይ ምን አትበሉ አትጣሉት የተቀደሰው ለቡችሎች እንዳትሰጡ ክርስትና ዝም ብለን ምን ጋልብበት ይወሳይሆን ውስጣችን ያለው ኢየሱስ ጥንቃቄ ይፈልጋል እየሰማችሁ ይናረ አንቺ ቤት ሰው መጥቶ እንደፈለገ እንዲፋንን ትፈልጋለሽ ሶፋሽ ላይ እንደፈለገ እየዘለለ እንዲቀመጥ ትፈልጋለሽ አራ ሶፋው እንዳይሰበር ተጠንቅቀ ተቀመጥ ነው የምትይው ለሶፋው የምትሰጪውን ጥንቃቄ ቤትሽ ላለችው ቲቪ ለምትሰጪውን ጥንቃቄ ውስጥሽ ላለው ለኢየሱስ መስጠት አለብሽ ጥንቃቄ የተላከልንን የከበረውን ስጦታ እንዴት እንጠብቀው በጥንቃቄ እሺ ከጎናቸው ያለውን ሰው በጥንቃቄ ወለት የከበረው ስጦታ ለማን ነው ዛሬ የሚሰጠው አሜን